እሷ የባለቅኔው የአፍሪካ የስነ ጽሑፍ ሰው ያብራ ከፋይ ነች። የሎሬት ጸጋዬ ገብረመድህን ሶስተኛ ልጅ እትብቷ ኢትዮጵያን የተቀበረም። ለተሻለ ትምህርት ወደ ባርማዶ ማቅናት ግድ ያላት ዶክተር አደይ ጸጋዬ የበዛ ስብዕና የሚጠይቀውን የሙያ መስክ ደግሞ ምርጫዋ አድርጋ ተከታትላለች። ከዚያም በአገር አሜሪካን ኮኔክቲከት ዩኒቨርሲቲ የህክምና ትምህርት ቤት በመማር እንደ ጎርጎሮሳውያኑ የዘመን ቀመር በ2000 ዓመተ ምህረት በህክምና የመጀመሪያ ዲግሪዋን ተቀበላለች። ወትሮም የህክምናው መስክ ከንባብ ዕለት ተዕለት ከመማር የራቀ ባለመሆኑ የመጨረሻው ጥግ ለመድረስ ብዙ ጊዜ አልወሰደባትም። በፈረንጆቹ በ2003 ዓመተ ምህረት በውስጥ ደዌ ስፔሻሊስትነት እንዲሁም በ2007 ዓመተ ምህረት በፑልሞነሪ ኤንድ ክሪቲካል ኬር ሜዲሲን ሰብ ስፔሻላይዜሽን ከመመረቋም በላይ በሆፍስትራ ኖርዝዌል የህክምና ትምህርት ቤት የውስጥ ደዌ ህክምና ትምህርት ክፍል ረዳት ፕሮፌሰር ሆና በማገልገል ላይ ነበረች። ዶክተር አደይ ጸጋዬ ከሁለት አስርት ዓመታት በላይ ኒውዮርክ ከተማ ውስጥ በሚገኙ የጤና ተቋማት ሙያዊ አበርክቷን ስትወጣ ቆይታለች። በዚህም በግሏ ከመታገኘው ሙያዊ እርካታ ባለፈ ለብዙዋኑ ታካሚዎቿ ህመም መድህንም ሆናለች። በተለይ የኮሮና ቫይረስ ወረርሽኝ ዓለምን ባመሰቃቀለ አሜሪካንንም ከፉኛ በጎዳ ጊዜ ለሙያ መታመን እስከ ምን ጥግ ድረስ እንደሆነ ያሳየ ጀብደኝነትንም ፈጽማለች። ያኔ ወረርሽኙ በተከሰተ ጊዜ እርሷ የምትኖርበትና የምትሰራበት ሆስፒታል በቫይረሱ ተጠቂዎች የተጥለቀለቀ ነበር። የበዛ ፍራትና ድንጋጤ ብዙዎችን በቤት ሲያውል እሷ ግን ከዚያ ማዕበል ተገኝታ ቃል የገባችውን በገቢር ያሳየች ብርቱ የህክምና ሰው ነበረች። ለዚህ ማበርክቷ ተነባቢ ዎል ስትሪት ጆርናል በፊት ገጹ ይህን ብርታቷን ይዞ ወጥቶ ነበር። እውነቱ እንዲህ ነው። ወረርሽኙ የታካሚውን ቁጥር አብዝቶ የጤና ተቋማትን ባጨናነቀበት ወቅት በአንደኛው ጠዋት ዕለታዊ ግብሯን ለመከወን ማልዳ ከሆስፒታሏ ደርሳለች። ወደምትሰራበት ክፍል ልታመራ የአሳንሰሩን ቁልፍ ስትጫን ያልተለመደ በሆስፒታሉም ሆኖ የማያውቅ በድምፅ ማውጊያ ጽኑ ህመም የገጠመው ሰው እንዳለ ትሰማለች። ያ ቅስፈት ትኩረቷን ሳቦና ዓለም የተደነቀበትን ግብር ትፈጽም ዘንድ ገዶንም። ሌሊት ካደረው ዶክተር ስለ እያንዳንዱ ታካሚ መረጃ ከተቀበለች በኋላ ጽኑ ህሙማን ክፍሉን ተመለከተች። በክፍሉ አንድ ባዶ አልጋ ብቻ ሲቀር፣ በሌሎቹ በርካታ ህሙማን በሙሉ በቬንትሌተር እርዳታ ውስጥ መሆናቸውን ተመለከተች። እነዚህን ህሙማን የኦክሲጅን መጠን ከመቆጣጠር ጀምሮ ማናቸውንም የጤና ሁኔታዎችን በመመርመር እዛው ትውል ነበር። የእንቅስቃሴዋ አግራሞት ያጫረበት ተነባቢ ዎል ስትሪት ጆርናል ግላይ ስብዕናዋን አዳምሮ ይህቺት ጀግና ሲል ዓለም እንዲያውቃት አደረገም። የሷ ተተረና በአገሯም የሆነ ነበር። በተለይ በአምቦ ዩኒቨርሲቲ በሚገኘው የአባቷ የሎሬት ጸጋዬ ገብረመድህን የባህል የጥናትና ምርምር ማዕከል የቦርድ አባል ሆና ታገለግል ነበር። በአጭር ጊዜ ቆይቷም ማዕከሉ ራሱን እንዲችል ከማመቻቸት በተጨማሪም የሎሬቱን ስራ ዳግም በኃላፊነት እንዲያሳትም እንደ ቦርድ አባልም እንደ ቤተሰብም ያበረከተችው አስተዋጽኦ የጎላ እንደነበር ይነገራል። ከዚህ በፊት ወደ አገሯ ተመልሳ ኢትዮጵያ ውስጥ ለሚገኙ ዩኒቨርሲቲዎች ሙያዊ ድጋፍ ስታደርግ መቆየቷም እንዲሁ ይነገራል። በሙያዋ የሳምባና የጽኑ ህሙማን ክትትል ሰብ ስፔሻሊስት የሆነችው ዶክተር አደይ ጸጋዬ በኒውዮርክ ዩኒቨርሲቲ ሆፍስትራ ኖርዝዌል የህክምና ትምህርት ቤት በረዳት ፕሮፌሰርነት ስታገለግል ብትቆይም ብዙ በመስሪያ ጊዜ ሞት ቀድሟታል። ያች ብርቱ ሴት አሁን የለችም። በድንገት ይችን ዓለም በሞት ተለይታለች። የዶክተር አደይ ጸጋዬ የቀብር ስነ ስርዓትም የፊታችን ቅዳሜ ነሐሴ 20 ቀን 2015 ዓ.ም በኒውዮርክ በሚገኘው የቅድስት ማርያም ቤተ ክርስቲያን ይፈጸማልም ተብሏል።